ፋኖ ድሮም ዘንድሮም ፋኖ ረግሟል ፋኖ ድሮም ዘንድሮም ድሮም መከላከያ ሳይመሰረት ለሀገሪቱ ዋልታና ማገር ሆኖ ህይወቱን ሰውቶ ሀገርን ለትውልድ ያስተላለፈ የህዝብ ልጅ ነው ፋኖ ለህዝብ ስጋ ሳይሆን ለህዝብ መከታ ሆኖ ዋጋ የሚከፍል የጀግና ዘር ነው ፋኖ መላው ኢትዮጵያን የሚመለከት የህዝብ ልጅ ነው ስለዚህ በፋኖ መጥራት የማይወዱ ፋኖ ሲጠራባቸው ስኳራቸው የሚጨምር በሽታቸው የሚጨምር ብዙ ሰዎች እየተስተዋሉ ነው ፋኖ የሚባለውን ተቋም ለማፍረስም ሌት ተቀን እየሰሩ ነው ይህ ማለት ደግሞ በኢትዮጵያ ታሪክም በአማራ ህዝብ ታሪክም የማይመጥን የወረደ ሳቢ ነው ይህ የፋኖ እንቅስቃሴ ጥቅም ወይም ደግሞ ሸቀጥ ወይም ደግሞ ስርቆት ወይም ደግሞ ሌላ ነገር አስቡ አይደለም ፋኖ ከቤቱ የሞቀ የተደላደለ የተስተካከለ ኑሮ ያለው ኃይል ነው ይህ ማለት ደግሞ ማንም ሰው ወርዶ ማረጋገጥ ማጣራት ማስላት የሚቻልበት ሁኔታ የሚስተዋልበትና እውነታ ያለው ነገር ነው ስለዚህ ፋኖ እንዲፈርስ ፋኖ ለአማራ ህዝብ እንዳይቆም ፋኖ የአማራን ህዝብ ነጻነት ያስጠብቃን ተብሎ ስለሚታሰብ ያ ነጻነት እንዳይጠበቅ ተረኞቹም በብዙ አይነት ሳቤ አማራን ማንበርከክ አማራን መግረፍ አማራን ማሳደድ እንደጀመሩት አሁንም ማስቀጠል ስለሚፈልጉ ይህንና መሰል አጀንዳ እየሰጡ ለመበተን እየሰሩ 24 ሰዓት እየናወዙ ይገኛሉ ያም ቢሆን ግን የማይሳካ ሁልጊዜም ቢሆን የትም የማይደርስ የህልም ሩጫ እንደሆነ ማንም ሰው አውቆትኝ የአማራን ህዝብ ትንሳኤ የኢትዮጵያን ህዝብ ትንሳኤ ማየት የምንችልበትን ጊዜ መጠባበቅ ያለበት ህዝብ እንዲኖር እንጂ እኛን ሊያፈርስ መጥቶ እኛን ሊያጠፋ መጥቶ እኛ ሳንሞት እኛ በህይወት እያለን የፋኖ ስም እንዲሰረዝ ፋኖ እንዲፈርስ አናደርግም እኛ ስንሞት እኛ ስንጠፋ ፋኖ ይጠፋ ይችላል እኛ የሀገራችን ታሪክ ጠንቅን የምናቅ የቆምንበትን አላማ የምናቅ ለህዝብ ሰውቃ ሳይሆን ለህዝብ ነጻነት የቆምስ መሆናችንን ስለምናቅ ደግመን ደጋግመን ይህን እንመሰክራለን ስለዚህ ፋኖን ለማሳደድ የምትሮጡ 24 ሰዓት የምትናውዙ ወገኖቻችን ተውን እባካችሁ ከቻላችሁ እርዱን ካልቻላችሁ ተውን ሌባ ባንድም ይሁን በሌላ ሀገርን የመዘበረ ሀገርን ያስለቀሰ በሀገር ላይ የሸቀጠ በደም የነገደ ብዙ ሰዎች ነበሩ ትላንትና የተመሰረተ ገና እንጭጭ በእንጭጩ ያለ ተቋም ለህዝቡ ግን ብዙ ታሪክ ብዙ ገድልን የፈጸመ ብዙ ህይወትን የሰዋ ብዙ አካሉን ያጎደለ ያጎደለን ተቋም ሌባ ያላችሁ ተስታውቁ ትንሽ አይደብራችሁ ሌባ አለ ከተባለ ሌቦቹን ከታወቁ ለምን በህግ አልተጠየቁም የተደበቀ ሚስጥር ሳለው አሁን ፋኖን ለማፍረስ ከመሮጥ በንጽህና እንዲታገል ማድረግ አይቀልም ወይ በዝ ሰንሰለት እንዲመራ በሎጂስቲክ አግዞ የተስተካከለ ቁመና እንዲኖር ማድረግ አይቻልም ወይ ነው እንደው ፋኖ ሲባል ነው ፋኖ የሚባለው ስም አስጠላችሁ እንደሬት ይመራናል በጣም ያሳዝናል አትጥሩት የአባቶቻችን ታሪክ ነው የእናንተ አባቶች ታሪክ ነው የእናንተ ወንድሞች ታሪክ ነው የእናንተ አያቶች ታሪክ ነው ፋኖነት የእናንተ የወገኖቻችሁ ታሪክ ነው ስለዚህ በወገኖቻችሁ በወገኑ ታሪክ የሚያፈር ባንድ አይቻላል
ማንም ማወቅ ያለበት ነገር ማንም መገንዘብ ያለበት ነገር ቢኖር በፋኖ የሚያፈር ከሆነ ኢትዮጵያዊ አይደለም ወፍ ዘራሽ ከየት የመጣ የማይታወቅ ዲቃላ ነው ምክንያቱም የፋኖ ታሪክ የፋኖን አንድነት ጀግነት የሚያውቁት የውጭ ዜጎች ናቸው በዛን ያንብርኮ ስላላካቸው ማለት ነው ስለዚህ ይሄን አስባችሁ ይሄን አውቃችሁ ነው መደገፍ መንቀፍን ካለባችሁ ተውን ባካችሁ ተውን አማራውም ንቃ በተቀደደ ልዋት ተፈስ እኔም ለይሄን ነው በተቀደደ ልቦ የሚፈሰው ውሃ ነው ሰው እንደ ሰው ማሰብ አለበት ሰው እንደ ሰው መስራት አለበት ሰው እንደ ሰው መናገር አለበት ሰው የተሰጠውን ሁሉ አያላምጥም እውነትን መፈልግ መቻል አለበት ስለ እውነት መቆም መቻል አለበት በሆዱ ማድረግ የለበትም ጅብ ነው በሁሉ በሆዱ የሚያድረው ሰው የሆነ ሰው ምንጊዜም ሰው ሆኖ መኖር አለበት ምን የተለየ ነገር ኑሮ ነው ምን ታይቶ ነው ምን ተሰምቶ ነው እዚህን ያክል መጋፋት የመጣው ወበዝ ታውቁበት ጥሩ ነው ካልሆነ ደግሞ እሳቱ ሁሉም ይሄ እሳት ሁሉም በየቤት ውስጥ እየገባ ሲለበልበው የዛኔ ወይኔ ይላል ወይኔ ወይኔ ትላላችሁ ወይኔ ያላችሁ እንዳትቀሩ ስለሆነ መስክሩ ስለሆነ ቁሙ ስለሆነ ሙቱ እውነትን ፈልጉ እውነት የሚገኘው በፍለጋ ነው ውሸት ደግሞ በየቦታ ተከምሮ የሚገኘው ስለዚህ እውነትን ፈልጉ እውነት በውስን ሰዎችና በእግዚአብሔር ብቻ ነው ያለችው ስለዚህ እውነትን ፈልጋችሁ እንጂ በአጋጣሚ አታገኙትም በሁሉም ቦታ ነገ ጧት እሳቱ ይገባል ልጆቻችሁን ቤተሰባችሁን ማንነታችሁን ታጣላችሁ የዛኔ ለቅሶ ይበዛል የዛኔ በማናቀው ነገር ነበረው ይብላችሁ ትጸጸታላችሁ ኋላ ከመጸጸት ቀድሞ አስቦ መጠንቀቅ ነው የሚሻለው ይሄ ልዩ መልእክቴ ነው።